ሰላም ሰላም ውድ የኢትዮ ሄራን ተማሪዎች እንዴት አላችሁ? ዛሬ ይዤላችሁ የመጣሁት ጀነራል ሳይንስ ፓርት 2 የስምንተኛ ክፍል ትምህርት ነው። ፓርት 1 ባለፈው አቅርበናል። ዛሬ ደግሞ ፓርት 2 ይዤላችሁ መጥቻለሁ ማለት ነው። እንግዲህ በተራ ነው ሁሉም ነገር የሚለቀቅላችሁ ተራ መሰረት። ዛሬ እንግዲህ አብዛኛው ትምህርት ቤቶች ቶፒኮች አይቻለሁ። እዚህ ጋር አካባቢ ነው የደረሳችሁ። ከዚህ ብዙም አላለፋችሁ። እኔ ሰልፍላላችሁም አብዛኛው ትምህርት ቤቶች ስላለኝ ማለት ነው። ግን ይሄ ወደዚህ ከመግባታችን በፊት ትናንት አንድ ጥያቄ ተጠይቄ ነበረ። ዲጂት የሚለው አልገባኝም የሚል ጥያቄ ተጠይቆ ነበር። እሱን አብራርቼ ማልፍ ይሆናል ማለት ነው። በመጀመሪያ ትራዲሽናል ወይም ደግሞ ኢንዲግኒስ ወይ ኦፍ ሜጀሪንግ ሌንግዝ የሚሉት ላይ አይተናል። ብዙ ነገሮችን አይተናል። አንድ ስፓን አይተናል። አንድ ስፓን ከዚህ እስከዚህ ድረስ ያለው ነው። ዲጂት ምንላት ደግሞ አለች። ዲጂት ማለት ምንድነው የምትለዋን ደግሞ ስናይ ዲጂት ነው አብራራልኝ የተባለ እቺ ዲጂት ምንድነው? እሷ አልገባችኝም። እሺ አይ ቀርታነች አይ ለማለት ነው። ለጽፍ የታይፒስ ስህተት ነው። ዲጂት ነው እዚህ ጋር አይ አለች እና ዲጂት ምንድናት አልገባችኝም። እሷ የምትለዋ ነገር ተብሎ ተልኮልኝ ነበር። እሷን መልሼ ወደ ቀጣይ እሄዳለሁ። እንግዲህ ዲጂት is one of the indigenous method or way of measuring length or it is one of the method of measuring length traditionally በባህላዊ መንገድ ሌንግዝ ወይም ደግሞ እርዝመትን ከምንለካባቸው መንገዶች አንዱ ሜትር ነው። እና ዲጂት ማለት is the width of adult human male fingertip ነው። የአዳልት ሁማን ሜል ፊንገር ቲፕ ሜል የወንድ ልጅ ወይም የትልቅ ሰው ወንድ ልጅ ጣት ስፋት ነች። የሴትንም አያጠቃልልም። እዚህ ጋር የትልቅ ሰው የወንድ ልጅ ጣት ስፋት ናት። ምንላት ዲጂት የምንላት ማለት ነው። የዚች ይችኛዋ ጣት አለች አይደል? የዚች ጣት ይሄ ዝም ብሎ እንትኑና መለከተኝ ዝም ብሎ የዚች ጣት ስፋቷ እቺ ስፋት ምን ትባላለች? ከዚህ እንትኑ ዊድሷ ወይም ደግሞ ከዚች እስከ ስፋት ሳይሆን ከዚች እስከዚች ያለችው ውፍረቷ ቲክነሷ ከዚች እስከዚች ድረስ ያለችው ዊድስ ከዚህኛዋ ተነስተን እስከዚህኛዋ ድረስ የምንለካት ይቺ ምን ትባላለች? ዲጂት ተብላ ትጠራለች። በሴንቲሜትር 2 ሴንቲሜትር ናት። ወይም ደግሞ የጫማ ወይም ደግሞ ፉት ምንለው ማለት ነው። የሱን ምን ያህል ነው? የዚህኛውን ማለት ነው። ከዚህ እስከዚህ ያለውን 1/16ኛ ያህል ናት። 1/60 ያህል 1/60 ያህል ወይም 1/16ኛ ያህል ወይም ደግሞ 2 ሴንቲሜትር ነች። እቺ ምን ትባላለች? ዲጂት ተብላ ትጠራለች ነው። ስለዚህ ከዚህ እስከዚህ ያለው ምልክቱ እንትን እንዳይላችሁ ይሄ ዝም ብሎ የተቀመጠ ነው። ኖርማሊ ይሄ ምስሉ ለማመልከት እንጂ ከዚህ እስከዚህ ያለው ለማለት አይደለም። ስለዚህ ዲጂት ከተባለ it is the width of an adult human male fingertip ነው። የትልቅ ወንድ ልጅ ጣት ውፍረት ናት። እሷ ምን የምትባል ዲጂት ብለን የምንጠራት ኖት ሜል የሚለውን ፊሜል ቢል ፎልስ ነው መልሱ። ፊሜልን አያጠቃልልም። ሜልን ብቻ ነው የሚያጠቃልል። የወንድ ልጅ የጣቱ ስፋት የዚህ ጣት ስፋት ማለት ነው። ፊንገር ቲፕ ጫፏ የጣቱ ስፋት ጫፏ ያቺ ጫፏ ስፋት ምን ትባላለች? ዲጂት ተብላ ትጠራለች። ስሞል የሆኑ ዲስታንሶችን የቦታዎችን ክፍተት መካከል የቦታ ክፍተት ላይ ምናምን ያለ መለካት የምታገለግል ሜዥሪንግ ሜትር ናት። ሜዥሪንግ ሜትር ነች እና እሱን ነገር ጠይቃችሁ ስለነበር ልመልስላችሁ ብዬ ነው። እሱ ነው ባጭሩ የወንድ ልጅ የጣቱ ጫፍ ውፍረት ነች ማለት ነው። የወንድ ልጅ የሴትን ልጅ ግን አያጠቃልልም። እሱ ዲጂት ተብሎ ዲፋይን ይደረጋል። ይሄ ነው። ሌላም ጥያቄ እንዲህ ሲኖራችሁ መጠየቅ ይቻላል ማለት ነው። ይሄን መመለስ ስለነበረብኝ ነው። አሁን ቀጣይ የምንሄደው ሞደርን ወይ ወይም ደግሞ ፊዚካል ኳንቲቲስ ኤንድ ሳይንቲፊክ ሜተድ ኦፍ ሜዠርመንት ነው። አሁን ቅድም ላይ በባለፈው ቪዲዮ ላይ ፓርት 1 ላይ ስለ ኢንዲግኒስ ወይ ኦፍ ሜዠሪንግ ፊዚካል ኳንቲቲስ ነበረ። አሁን ደግሞ ፊዚካል ኳንቲቲዎች እና ሳይንቲፊክ ሜተድ ኦፍ ሜዠርመንት ምን ናቸው የሚሉትን የምናይ ይሆናል። ፈርስት ኦፍ ኦል ከዚህ በፊት ሳይንቲፊክ ሜተድ ይታወቃል። ፊዚካል ኳንቲቲ ምንድነው የሚለውም 7ኛ ክፍል ተምራችሁታል እናንተ። አዲስ አይደለም። we are familiar with this topic ፊዚካል ኳንቲቲ and scientific method of measurement familiar ናችሁ ታውቁታላችሁ። ስለዚህ a physical quantity is property of an object that can be measured or calculated from other physical quantities. ፊዚካል ኳንቲቲ ማለት ከሌሎች ፊዚካል ኳንቲቲዎች ካልኩሌት የምናደርገው ፕሮፐርቲ የኦብጀክቶች ፕሮፐርቲ ነው። ምን ነው? ፊዚካል ኳንቲቲ ነው። ፊዚካል ኳንቲቲ is a property of an object that can be measured or calculated from other physical quantities። ከሌሎች ፊዚካል ኳንቲቲ ካልኩሌት የምናደርገው
ወይም ደግሞ ሜዥር የምናደርገው ፕሮፐርቲ ኦፍ አን ኦብጀክት ፊዚካል ኳንቲቲ ይባላል። ኤግዛምፕል ኦፍ ፊዚካል ኳንቲቲ የምንላቸው ሌንግዝ፣ ማስ፣ ታይም፣ ቴምፕሬቸር፣ ኤሪያ፣ ቮሊዩም፣ ደንሲቲ፣ ፎርስ ናቸው። እነዚህ ናቸው። እንደዚህ እንዳጠቃላይ ምን ይባላሉ? ፊዚካል ኳንቲቲ ተብሎ ይጠራሉ። ፊዚካል ኳንቲቲ ዲፊኒሽን ይችል መጻፍ ነው። The physical quantity is the property of an object that can be measured or calculated from other physical quantity. ከሌሎች ፊዚካል ኳንቲቲዎች ካልኩሌት ያደረግናቸው ኳንቲቲዎች the property of an object ፊዚካል ኳንቲቲ ተብለው ዲፋይን ይደረጋሉ ማለት ነው። ኤግዛምፕል ኦፍ ፊዚካል ኳንቲቲስ አር ሌንግስ አለ፣ ማስ፣ ታይም፣ ቴምፕሬቸር፣ ኤሪያ፣ ቮሊዩም፣ ዴንሲቲ እና ፎርስ etc ናቸው። እነዚህ በሙሉ ምን ይባላሉ? ፊዚካል ኳንቲቲ ተብለው ይጠራሉ። ጀነራሊ ፊዚካል ኳንቲቲስ አር ክላሲፋይድ ኢንቱ ቱ ታይፕ በሁለት ይከፈላሉ። ፋንዳሜንታል ፊዚካል ኳንቲቲ እና derived ፊዚካል ኳንቲቲ ተብለው በሁለት ይከፈላሉ። ዋትስ ፊዚካል ኳንቲቲ? በሌላኛው ፊዚካል ኳንቲቲ ምንድነው? ፊዚካል ኳንቲቲ is a quantity that can be measured directly or indirectly። አሁንም የፊዚካል ኳንቲቲ ብለን ዲፋይን ማድረግ ይቻላል። the quantity which can be defined directly or indirectly በቀጥታ ወይም በተዘዋዋሪ ልንለካቸው የምንችላቸው ኳንቲቲዎች ፊዚካል ኳንቲቲዎች ይባላሉ። ፊዚካል ኳንቲቲስ are those quantities that can be measured directly or indirectly or their physical quantities are the property of objects that can be measured or calculated from other physical quantities ከሌሎች ፊዚካል ኳንቲቲዎች ካልኩሌት የምናደርጋቸው ናቸው። ጀነራሊ ፊዚካል ኳንቲቲስ are classified into two parts በሁለት ይከፈላሉ። ፋንዳሜንታል ፊዚካል ኳንቲቲ እና derived ኳንቲቲስ ተብለው በሁለት ይከፈላሉ። መሰረታዊ እና derived ወይም ከሌሎች የተገኙ ማለት ነው። እና አሁን እንመጣባቸዋለን እያንዳንዳቸው። ፋንዳሜንታል ፊዚካል ኳንቲቲ ምንድን ናቸው? and their units fundamental physical quantities and their units. Fundamental physical quantities also known as base quantities are quantities which cannot be expressed in terms of any other quantity. በሌሎች ኳንቲቲዎች ሊገለጹ የማይችሉ ኳንቲቲዎች ፋንዳሜንታል ወይም ደግሞ ፊዚካል ፋንዳሜንታል ፊዚካል ኳንቲቲ ወይም ደግሞ ቤዚክ ፊዚካል ኳንቲቲ ይባላሉ። ቤዚክ ቢባል እና ፋንዳሜንታል ቢባል ዘሴም ናቸው። ፋንዳሜንታል ፊዚካል ኳንቲቲ ወይም ደግሞ ቤዚክ ፊዚካል ኳንቲቲ ማለት are those quantity which can be measured directly ማለት ይቻላል። ዳይሬክትሊ መለካት የምንችላቸው ወይም ደግሞ ቤዝ ኳንቲቲ ተብለው የሚጠሩ ወይም ደግሞ ኳንቲቲ which cannot be expressed in terms of another quantity በሌሎች ኳንቲቲዎች ኤክስፕረስ የማይደረጉ ወይም የማይገለጹ እነዚህ ፋንዳሜንታል ፊዚካል ኳንቲቲ ተብለው ይጠራሉ። they are the base for other quantities ለሌሎች ኳንቲቲዎች ምን የሆኑ መሰረት የሆኑ ወይም ቤዝ የሆኑ ማለት ነው። ስለዚህ ፋንዳሜንታል ፊዚካል ኳንቲቲስ are also called basic physical quantities. They can be measured directly. They cannot be expressed in terms of another quantity. በሌላ ዩኒት ቀጥታ መለካት እንችላለን፣ በሌላ ዩኒቶች መግለጽ አንችልም። የራሳቸውን አገላለጽ ስላላቸው they are the base for other quantities ለሌሎች ኳንቲቲዎች መሰረት ወይም ደግሞ ቤዝ ናቸው። ይሄ በቂ ነው ማለት ነው። there are 7 fundamental ወይም ቤዚክ ፊዚካል ኳንቲቲ ስንት ፋንዳሜንታል ፊዚካል ኳንቲቲዎች አሉ? 7 በአጠቃላይ 7። እነሱም ሌንግዝ፣ ማስ፣ ታይም፣ ቴምፕሬቸር፣ ኤሌክትሪክ ከረንት፣ ሉሚነስ ኢንቴንሲቲ፣ አማውንት ኦፍ ሰብስታንስ። አምና በደንብ ተምራችሁታል። የሌንግዝ ዩኒት ኤስአይ ዩኒቱ ሜትር ነው። የማስ ኪሎግራም፣ የታይም ሰከንድ፣ የቴምፕሬቸር ካልቪን፣ የኤሌክትሪክ ከረንት አምፒር፣ የሉሚነስ ኢንቴንሲቲ ካንዴላ፣ አማውንት ኦፍ ሰብስታንስ ሞል ማለት ነው። አሃዳቸው ይህን ይመስላል። ናው ዘ ኢንተርናሽናል ሲስተም ኦፍ ዩኒት ወይም ኤስአይ ዩኒት አብሪቪዬሽን ፍሮም ዘ ፍሬንች ሲስተም ኦፍ ኢንተርናሽናል ብለን ምንለው ማለት ነው። ሲስተም ኦፍ ኢንተርናሽናል ዩኒት ወይም ደግሞ ኤስአይ ዩኒት የምንለው እዚ ሲስተም ኦፍ ሜዥር ቤዝድ ኦን ቤዝ ዩኒትስ ቤዝ ዩኒቶችን መሰረት በማድረግ መለካት እዚ ሲስተም ኦፍ ሜዥርመንት የመለካት ስርዓት ነው። መሰረታዊ አሃዶችን በመጠቀም የሚሰራ የልኬት ስርዓት ኢንተርናሽናል ሲስተም ኦፍ ዩኒት ወይም ደግሞ ኤስአይ ዩኒት ተብሎ ዲፋይን ይደረጋል ማለት ነው። ኤስአይ ዩኒት ወይም ኢንተርናሽናል ሲስተም ኦፍ ዩኒት ተብሎ ዲፋይን ይደረጋል። an international system of unit or SI unit is currently used all over the world። ይሄ አሁን ባለው ደረጃ በአለማችን ላይ የምንጠቀመው ነው ማለት ነው። measurement is the comparison of unknown quantity with some known quantity። measurement ማለት ምን ማለት ነው? what measurement ወይም ልኬት ማለት ነው። the comparison of unknown quantity with some known quantity የሆነ የታወቀ ያህል ኳንቲቲ አለ፣ በዚያ መሰረት unknown quantity እና ያ known የሆነ ኳንቲቲውን ምን ማድረግ ኮምፔር ማድረግ the comparison of unknown quantity
የማይታወቀው መጠን with some known quantity ከሚታወቀው የተወሰነ ከሚታወቅ ኳንቲቲ ወይም መጠን ጋር ማወዳደር ሜዠርመንት ተብሎ ይጠራል ማለት ነው። ሜዠርመንት ተብሎ ይጠራል። this known fixed quantity is called unit። ይሄ የሚታወቅ ፊክስድ የሆነ ኖን የሆነ ኳንቲቲ ምን ይባላል? ዩኒት ወይም ደግሞ አሃድ ይባላል። thus the result of measurement is expressed into two parts በሁለት ፓርት ሊገለጽ ይችላል። so the result of measurement ወይም ደግሞ ሜዠር ካደረግን በኋላ ከለካም በኋላ ያገኘነው ልኬት ውጤት በሁለት መንገድ ሊገለጽ ይችላል። የመጀመሪያው ይዛል ስቱደንት ለምሳሌ ሁለት ፓርት አለው። አንደኛው ዩኒት ነው፣ አንደኛው ደግሞ ናምበር ኦፍ ዩኒት። አንደኛው አሃዱ ነው፣ ሌላኛው ደግሞ ናምበር ኦፍ ዩኒት የአሃዱ ብዛት ማለት ነው። ፎር ኤግዛምፕል if a student has a mass of 32 ኪሎ ግራም ለምሳሌ አንድ ተማሪ 32 ኪሎ ግራም ማስ አለው ብንል 32 indicates the number of units and kilogram indicates the unit of measurement። ኪሎግራሟ ዩኒት ኦፍ ሜዠርመንት ወይም ደግሞ የልኬቱን አሃድ ስትገልጽ፣ 32 ደግሞ ናምበር ኦፍ ኪሎግራምስ የኪሎግራሞች ብዛት ወይም ደግሞ የዩኒቶችን ብዛት ታሳያለች። the unit used to measure fundamental quantities are called fundamental units። ስለዚህ ፋንዳሜንታል ፊዚካል ኳንቲቲ ለመለካት የሚያገለግሉ ዩኒቶች ፋንዳሜንታል ዩኒትስ ወይም ደግሞ ቤዚክ ዩኒትስ ይባላል። it does not depend on any other unit በሌሎች ዩኒቶች ምን አይሆንም? ዲፔንድ አይሆንም። ሌሎች ዩኒቶች በእነዚያ ጥገኛ አይደለም ወይም በእነዚያ ዲፔንድ አያደርግም። ማናቸው? እነዚህ ፋንዳሜንታል ዩኒቶች ናቸው። ናው ኳንቲቲዎች ምን ናቸው ብለን ስንመጣ ሌንግዝ አለ፣ ማስ አለ፣ ታይም አለ፣ ቴምፕሬቸር አለ። ኔም ኦፍ ዩኒት ስንመጣ ሜትር አለ፣ ኪሎግራም አለ፣ ሰከንድ አለ፣ ከልቪን። እነዚህ እያንዳንዳቸው አሃዳቸው ላይ ስንመጣ ማለት ነው ሲምቦል ኦፍ ዩኒት ናቸው። አሁን በዋናነት የምናያቸው ሌንግዝ ማስ እና ታይም ስለሆኑ ነው። ግን እዚያኛው ላይ ይገልጸናል። እኔ ተናግሬያለሁ። ሉሚነስ ኢንተንሲቲ በካንዴላ እንደሚላካ ካንዴላ እንደሆነ ሲዲ ማለት ነው። አማውንት ኦፍ ሰብስታንስ ሞል እንደሆነ ኤምኦኤል ሲያጠር ሞል እንደሆነ፣ እንዲሁም ሌላ ምን አይተናል? ኤሌክትሪክ ከረንት አምፒር እንደሆነ፣ ቴምፕሬቸር ከልቪን ብለን እሱን አይተናል። እነዚህ ቤዚኮች አንተ ሶስቱን ይጨምራል። አማውንት ኦፍ ሰብስታንስ ሞል፣ ሉሚነስ ኢንተንሲቲ ካንዴላ፣ ኤሌክትሪክ ከረንት አምፒር እንደሆነ አይተናል። እዚህ ጋር አሁን ዋናዎቹ እነዚህ ስለተናገርኩ ማለት ነው። እዚህ ጋር መጻፎቹ ላይ ያሉት ሌንግዝ፣ ማስ፣ ታይም እና ቴምፕሬቸር ናቸው። የሌንግዝ የሳዩት ሜትር ነው፣ የማስ ኪሎግራም ነው፣ የታይም ሴከንድ ነው፣ የቴምፕሬቸር ደግሞ ከልቪን ነው። ሶ እነዚህን ይመስላል። አሁን እነዚህን ካየን ዋናዎቹን አይተናል። ሜዠርመንት ሁለት ፓርት እንዳለው አይተናል። ዩኒት ኤንድ the number that indicates the amount of units present in a measurement ማለት ነው። units that used to measure fundamental physical quantities called fundamental units ወይ ደግሞ basic units ወይም ደግሞ fundamental units ወይም basic units ይባላል። does not depend on any other units ሌሎች ዩኒቶች ላይ ዲፔንድ አያደርጉም። አሁን derived physical quantities ምንድን ነው ምናቸው ደግሞ እንመጣ። እንግዲህ ፋንዳሜንታል ላይ ፋንዳሜንታል ፊዚካል ኳንቲቲዎች ቤዚክ እንደሆኑ they can be measured directly እንደሆነ they do not depend on other physical quantity እንደሆነ they cannot be expressed on other physical quantity እንደሆነ አይተናል። አሁን ደግሞ derived physical quantities and their units ምንድነው እናያለን። derived physical quantities are those units that are measured indirectly not directly indirectly ነው የምንላካቸው። physical quantities which depend on more fundamental quantities ምን ላይ ዲፔንድ የሚያደርጉ? they depend on fundamental physical quantities or derived physical quantities fundamental ወይም ደግሞ derived physical fundamental ወይም basic physical quantities ላይ ዲፔንድ የሚያደርጉ ኳንቲቲዎች ወይም ደግሞ በሌሎች ፋንዳሜንታል ፊዚካል ዲፔንድ የሚያደርጉ ወይም ደግሞ በሌሎች ፊዚካል ኳንቲቲዎች የሚገለጹ በፋንዳሜንታል ፊዚካል ኳንቲቲዎች የሚገለጹ ወይም ደግሞ ኢንዳይሬክትሊ የሚለኩ እነሱ ምን ይባላሉ? derived physical quantities ተብለው ይጠራሉ። ዩኒታቸው the unit of derived physical quantities is called derived ምን ይባላሉ? derived units ይባላሉ። ሜዠርመንታቸው derived units ይባላል ማለት ነው። ስለዚህ physical quantities which depend on or more which depend on one or more fundamental quantities and fundamental quantity ወይም ደግሞ አንድ ቤዚክ ኳንቲቲ ላይ ዲፔንድ የሚያደርጉ ፊዚካል ኳንቲቲዎች derived
ኳንቲቲስ ወይም ደግሞ ድራይቭ ፊዚካል ኳንቲቲስ ተብሎ ይጠራሉ። ሶ ድራይቭድ ፊዚካል ኳንቲቲዎች ምንድን ናቸው ከተባለ ኳንቲቲስ ዛት ካን ቢ ሜዥርድ ኢንዳይሬክትሊ ወይም ደግሞ ኳንቲቲስ ዛት ካን ቢ ሜዥርድ ዲፔንድስ አፖን ፋንዳሜንታል ፊዚካል ኳንቲቲስ ማለት ነው። ኤግዛምፕል ከሰባቱ ውጭ የሆኑት በሙሉ ምን ይባላሉ? ድራይቭድ ይባላሉ። ከሰባቱ ውጭ የሆኑት ስፒድ፣ ኤሪያ፣ ቮሊዩም፣ ዴንሲቲ፣ ኤሲ አር ድራይቭድ ኳንቲቲስ ተብሎ ይጠራሉ። ዘ ዩኒት ዩዝድ ቱ ሜዥር ድራይቭድ ኳንቲቲስ አር ኮልድ ድራይቭድ ዩኒት። እነዚህ ድራይቭድ ኳንቲቲዎች ለመግለጽ የሚያገለግሉ ምን ይባላሉ? ድራይቭድ ዩኒቶች ይባላሉ። ዲፔንድ ኦን ፋንዳሜንታል ዩኒትስ ፎር ዜር ሜዥርመንት። ማን ላይ ዲፔንድ ያደርጋሉ? ፋንዳሜንታል ዩኒቶች ላይ ዲፔንድ ያደርጋሉ። ዘ ኤስአይ ዩኒት ድራይቭድ ዩኒትስ አር ኤስአይ ድራይቭድ ዩኒትስ አር ዲስክራይብድ ባይ ማቴማቲካሊ ኮምባይኒንግ ዲቫይዲንግ መልቲፕላይንግ ኦር ፓወሪንግ። ዲቫይድ በማድረግ መልቲፕላይ በማባዛት ወይም ፓወር በማድረግ ኃይለ ቁጥር በማድረግ እነዚህ ቤዝ ኳንቲቲዎች እንደዚያ በማድረግ ድራይቭድ ዩኒቶች ይገኛሉ ማለት ነው። ኤግዛምፕሎችን የምናየው ይሆናል። ኤግዛምፕል ኤሪያ። ኤሪያ ማለት ሌንግዝ ታይምስ ዊድዝ ነው። የሌንግዝ ዩኒት መለኪያው ምንድን ነው? ሜትር ነው። ፋንዳሜንታል ስለሆነ የዊድዝም ዩኒት ሜትር ነው። ሜትር ሲባዛ በሜትር ምን ይሆናል? ሜትር ስኩዌር ፓወር በማድረግ ማለት ነው። ቮሊዩም ይኸው ፓወር በማድረግ ሌንግዝ ታይምስ ሌንግዝ ነው ቮሊዩም ለማግኘት። ስለዚህ ሜትር ሲባዛ በሜትር ሜትር ኪዩቢክ ይሆናል። ኪዩቢክ ሜትር ተብሎ የቮሊዩም የሳይ ዩኒት ይሆናል። ስፒድ ሜትር ፐር ሰከንድ ነው። ዴንሲቲ ኪሎግራም ፐር ሜትር ኪዩቢክ ነው። ይሄም አንዱ ነው ማለት ነው። እነዚህ ዩኒቶች ሁሉ ናቸው። እነዚህ ኪሎግራም ፐር ሜትር ኪዩቢክ ይሄ የዴንሲቲ ዩኒት ነው። ማስ ኦቨር ቮሊዩም ስለሆነ የማስ ኪሎግራም ነው። የቮሊዩም ደግሞ ሜትር ኪዩቢክ ነው። ናው ቮሊዩምን ማስን ለቮሊዩም ስናካፍል ኪሎግራም ፐር ሜትር ኪዩቢክ ዴንሲቲን እናገኛለን ማለት ነው። ይሄ አንዱ መለኪያ ነው። ስፒድ ስናይ ዲስታንስ ኦቨር ታይም ነው። ዲስታንስ ኦቨር ታይም የዲስታንስ መለኪያ ሜትር ነው። የታይም ደግሞ ሴከንድ ይሆናል። ሜትር ፐር ሰከንድ። ስለዚህ በማካፈል በማባዛት እንደሚገኝ መያዝ ያስፈልጋል ማለት ነው። show that the unit of area and speed is derived from the fundamental units ነው። ለምሳሌ the equation for the rectangular surface length እንዴት እንደሚገኝ ይኸው ኤሪያ ሌንግዝ ታይምስ ዊድዝ ነው። ስለዚህ ፎርሙላቸውን በመያዝ ማግኘት ይቻላል። የዴንሲቲ ማስ ኦቨር ቮሊዩም ነው። ምናምን የሚታወቁ ነገሮች ናቸው። the equation for speed is ለምሳሌ ዲስታንስ ኦቨር ታይም ነው። የዲስታንስ መለኪያ ሜትር ነው። የታይም ደግሞ ሰከንድ ነው። በማካፈል ሜትር ፐር ሰከንድ። ይቺ ምን ተብላ ትነበባለች? ፐር ተብላ ትነበባለች። ፐር ሜትር ፐር ሰከንድ ይባላል። ፐር ሜትር ሲካፈል ለሰከንድ ማለት ነው። ይሄ ሜትር የዲስታንስ ዩኒት ነው። ሰከንድ ደግሞ የታይም ዩኒት ማለት ነው። ፋንዳሜንታል ዩኒቶች እንደዚህ ገልገል ፕሪፊክስ ኤንድ ኮንቨርሴሽን ኦፍ ቤዝ ዩኒትስ ነው። ፈጠን ማለት ያስፈልጋል። ኢን ሳይንስ ዊ ዲል ዊዝ ኳንቲቲስ which are both very large or very small። ትልቅ ቁጥር ወይም ትንሽ ቁጥር ሊሆኑ ይችላሉ። ሾርት ሃንድ ፎርም ኦፍ ራይቲንግ ቬሪ ላርጅ ኤንድ ስሞል ናምበር ኢዝ ናውን አስ ፕሪፊክስ። በጣም ትልቅ የሆነውን ቁጥር በትንሽ ፊደል ወክሎ መጻፍ እንዲባላል ሾርት ሃንድ ፎርም ተብሎ ይጠራል። ይሄ ፕሪፊክስ ተብሎ ይጠራል ማለት ነው። ለምሳሌ ፕሪፊክስ ማለት ቴን ዘ ፓወር ኦፍ ቲ ብሎ ከመጻፍ ምን ብሎ መጻፍ? ቲ ወይም ደግሞ ቴራ። ጊጋ ከማለት ቴን ዘ ፓወር ኦፍ 9 ከማለት ጊጋ። ሜጋ ከማለት ቴን ዘ ፓወር ኦፍ 6 ከማለት ሜጋ። ኪሎ ከማለት ቴን ዘ ፓወር ኦፍ 3 ከማለት ኬ ብሎ መጻፍ። ሄክታር ማለት ቴን ዘ ፓወር ኦፍ 2 ነው። 100 ብሎ ከመጻፍ ይሄን መጻፍ ኤች መጻፍ። ዴካ ብሎ ቴን ብሎ ከመጻፍ ዲን መጻፍ። ዴሲ ቴን ዘ ፓወር ኦፍ -1 ማለት ነው። ሴንቲ ቴን ዘ ፓወር ኦፍ -2፣ ሚሊ ቴን ዘ ፓወር ኦፍ -3 ነው። ማይክሮ ቴን ዘ ፓወር ኦፍ -6 ነው። ናኖ ቴን ዘ ፓወር ኦፍ -9፣ ፒኮ ቴን ዘ ፓወር ኦፍ -12። እነዚህ ማይነስ ያለባቸው ሰብ መልቲፕል ይባላሉ። 0 ነጥብ ምናምን ሰምቲንግ ተብሎ የሚገለጽ ማለት ነው። እነዚህ ደግሞ መልቲፕልስ ይባላሉ። እነዚህ ቦርድ ላይ እንዴት መቀየር እንደምችል በቦርድ ማሳያችሁ ይሆናል። ቦርድ ላይ ያሳያችኋለሁ ደንብ አድርጌ ማለት ነው። ኮንቨርሽን ኦፍ ቤዝ ዩኒትስ ኦፍን ነሰሰሪ ቱ ኮንቨርት ቢትዊን ዩኒትስ ሜዠርመንት። መቀየር ግድ ያስፈልጋል። የምንቀይርበት መንገድ አለ። ግራም ወደ ኪሎግራም፣ ኪሎግራም ወደ ግራም እንዴት መቀየር እንዳለብን ነው የሚያሳይ ይሄ። ለምሳሌ 6.5 ኪሎ ግራም ወደ ግራም መቀየር። 1 ኪሎ ግራም 1000 ግራም ነው። ስለዚህ 6.5 ስንት ይሆናል? ክሪስ ክሮስ ማድረግ 6.5 በ1000 ማባዛት 6500 ግራም ይሆናል። ተክላስ የሚከብድ ነገር አይደለም። ቀላል ነገር ስለሆነ ያን ያህል ተከበዳችሁ በእንትን ማሳያችሁ ይሆናል። ከባድ ነገር ስላልሆነ ሜዥሪንግ ፊዚካል ኳንቲቲ የሚሉትን ፊዚካል ኳንቲቲዎች እንደመለካት እንደሚቻል ቀጣይ ላይ የማሳያችሁ ይሆናል። ያው ድምጽ ሊገባቢ ስለሆነ በጣም ፈጠን ያልኩ ጎረቤት ላይ ቲቪ ስለተከፈተ እሱ ድምጽ ሊገባቢ ስለሆነ ያው ዩቲዩብ ደግሞ ኮፒራይት ብሎ ጠርቅሞት ቁጭ እንዳይል እናንተም እንዳትጎዱ ነው። ስለዚህ ያው ለመፍጠን እንሞክራለሁ። አሁን ለመዝጋት ነው ማለት ነው። በደንብ አድርጌ እዚህ ጋር ያላሳየኋችሁ ሌላ ቀን ድምጽ በማይኖርበት ሰዓት እየጻፍኩ ማለት ነው ቦርድ ላይ የማሳያችሁ ይሆናል። ተረድታችሁኛል ብዬ አስባለሁ። በዚህ መንገድ ነው። ያው ከባድ ነገርም አይደለም።
የማሳያችሁ እነዚህ እንዴት ሳይንቲፊክ ኖቴሽን እየጻፍ እንዴት በእነዚህ በፕሪፊክሶች እንዴት መጻፍ እንደሚችል አሳያችኋለሁ። አሁን ቲቪ ከጎረቤት ድምጽ እየገባብኝ ስለሆነ ኮፒራይት እንትን እንዳይለኝ እዚህ ጋር ባቆም ይሻላል። በቦርድ ይሄን አሳያችኋለሁ ብያችኋለሁ። መልካም ጊዜ ይሆንላችሁ። መልካም የትምህርት ጊዜ። አይዟችሁ፣ በርቱ። ሳብስክራይብ ያላደረጋችሁ ሳብስክራይብ አድርጉ። ላይክ ሳብስክራይብ ያደረጋችሁ ደግሞ ያላደረጋችሁ ሳብስክራይብ አድርጉ። ያደረጋችሁ ላይክ ሼር እያደረጋችሁ መሄዳችሁን አትዘንጉ። መልካም ጊዜ ይሆንላችሁ። አይዟችሁ፣ በርቱ። መልካም ጊዜ ይሆንላችሁ በድጋሚ